የታሪክ ምሁራንና ፀሐፊያን ማኅበራቸውን ዳግም ለመመስረት ተስማሙ። የማኅበሩ ዳግም መመስረት በአገር ግንባታና በብሔራዊ መግባባት ላይ የሚጠበቅባቸው ሚና ሙያዊ ስነ ምግባርን በተላበሰ መልኩ ለመወጣት እንደሚያስችላቸው ምሁራኑ ይገልጻሉ። የታሪክ ምሁራንና ፀሐፊያኑ ለአራት ቀናት በቢሾፍቱ ባካሄዱት የምክክር መድረክ ማብቂያ ላይ ለመገናኛ ብዙሃን መግለጫ ሰጥቷል። የታሪክ ምሁራንና ፀሐፊያኑ ከምክክራቸው በኋላ የታሪክ ባለሙያዎች የቢሾፍቱ ስምምነት 2013 በሚል ባለ አራት ነጥብ የጋራ ስምምነት አውጥቷል። በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ተማሪና የኮሚቴው አባል ወይዘሮ ጽጌሬዳ ወልደብራን እንደ እውቀት ማህበረሰብ ተቀራርበን ለመስራት ተስማምተናል ያሉባቸው ነጥቦች አብራርተዋል። የታሪክ ሙያ ከተለያዩ አቅጣጫዎች የሚመጡበትን ጫናና ተጽዕኖ ለመቋቋም በሁሉም የአገሪቱ ክፍሎች የተሳሳቱ የታሪክ ትርክቶችን ለማረም በተጨባጭና በአሳማኝ የታሪክ ማስረጃ ላይ የተመሰረቱትና ሳይንሳዊ የታሪክ አጻጻፍ ስልትን የተከተሉ የታሪክ ህትመቶችን ለማውጣት በአጠቃላይ የታሪክ ባለሙያዎችን በአገር ግንባታ ሂደትና ብሔራዊ መግባባት ዙሪያ የሚጠበቅብንን ሚና በብቃትና ሙያዊ ስነ ምግባርን በተላበሰ መንገድ ለመወጣት እንድንችል ተቋርጦ የነበረውን የታሪክ ባለሙያዎች ማህበር ዳግም ምስረታ ሂደት እንደገና በማንቀሳቀስ ማህበሩን ለመመስረት የውይይት ተሳታፊዎች በአንድ ድምጽ ወስነን በታሪክ ትምህርትና በፖለቲካ መካከል ያለውን ጤናማ ትስስር ለማዳበር ፖለቲከኞች በታሪክ ትምህርት ላይ የሚያሳድሩትን ጤናማ ያልሆነ ጫና ለማስተካከልና ችግሩን በሂደት ለመፍታት ተከታታይ ውይይት እናካሄዳለን ያሉት የታሪክ ምሁራንና ፀሐፊያኑ በሳይንስና ከፍተኛ ትምህርት ሚኒስቴር አስተባባሪነት ተዘጋጅቶ ተተችቶና ሰፊ ውይይት ተደርጎበት በየካቲት ወር 2012 ዓ.ም የጸደቀው የኢትዮጵያና የአፍሪካ ቀንድ ታሪክ ኮመን ኮርስ ለምን ተግባራዊ እንዳልተደረገ የሚኒስቴር መስሪያ ቤቱን የሚጠይቅና የተዘጋጀው ሞጁል ለዩኒቨርሲቲ ተሰራጭቶ ትምርቱ በፍጥነት የሚጀመርበትን ሁኔታ እንዲመቻች ተስማምተናል። ከዚህ ቀደም የተሰሩ ስራዎችን ለማጠናከርና በመከክር መድረኩ ስምምነት የተደረሰባቸውን ውሳኔዎች ተፈጻሚ ለማድረግም 12 አስተባባሪዎች ያሉት ኮሚቴ ሰይሟል። በዴስቲኒ ኢትዮጵያ መቻችነት ከሐሴት የሳይኮቴራፒ ማዕከል ጋር በመተባበር በተካሄደው የመከክር መድረክ 60 ኢትዮጵያዊ ታሪክ ምሁራንና የታሪክ ፀሐፊያን ተሳትፈዋል።